ከሰባዊ መብት ጥሰት ጋር በተያያዘ በኢትዮጵያና በኤርትራ ላይ ማዕቀብ ለመጣል የሚያስችል ውሳኔን የአሜሪካው ፕሬዝዳንት ጆ ባይደን በፊርማቸው አጸደቁ። ፕሬዝዳንቱ በጦርነቱ በተሳተፉ አካላት ላይ ትኩረቱን ያደረገ ማዕቀብ እንዲጣል በሚያስችል ሰነድ ላይ ነው በዛሬው ዕለት የፈረሙት። በውሳኔው መሰረት በኢትዮጵያ ያሉ ሁሉም ኃይሎች ጠንካራና ሰላማዊ ወደሆነ እርምጃ እስካልገቡ ድረስ አሜሪካ ጠንካራ ማዕቀብ ለመጣል ትገደዳለች። አሜሪካ ውሳኔው የኢትዮጵያ መንግስት፣ የኤርትራ መንግስት፣ የትግራይ ነጻ አውጪ ግንባር ህወሓትና የአማራ ክልል ወደ ዘላቂ የተኩስ አቁም ስምምነት እንዲመጡና ያልተገደበ የሰብአዊ እርዳታ አቅርቦት እንዲፈጠር እንዲሰሩ የሚያደርግ መሆኑን አስታውቃለች። ፕሬዝዳንት ጆ ባይደን በመግለጫቸው እንዳሉት ሀገራቸው ይህ ጦርነት በሰላማዊ መንገድ መፍትሄ እንዲያገኝ እየሰራች ሲሆን የማሸማገል ሚና ይዘው እየተንቀሳቀሱ ላሉ አካላትም ድጋፍ እያደረግን እንገኛለን ብለዋል። ጦርነቱ በአጭር ጊዜ ይቆማል የሚል እምነት እንደሌላት ያስታወቀችው አሜሪካ በአፍሪካ ህብረት መሪነት በተለይም ደግሞ በቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎን ኦባሳንጆ የሽምግልና ጥረት ላይ እምነት ማሳደሯን ገልጻለች። አገሪቱ አሁን ያወጣችው የውሳኔ ሀሳብ ቀደም ብላ በኢትዮጵያና በኤርትራ ላይ ከጣለችው ማዕቀብ አንጻር ሰፋና ጠንከር ያለ ነው የተባለ ሲሆን የግምጃ ቤቱና የውጭ ጉዳይ ሚኒስቴር መስሪያ ቤቱ ከግጭቱ ጋር ቀጥተኛ ግንኙነት ያላቸውንና ወደ ተኩስ አቁም ለመምጣት ፈቃደኛ ያልሆኑ ግለሰቦችንና አካላትን በመለየት የማዕቀብ እርምጃ ለመጣል ከፍተኛ ስልጣን የሚሰጥ እንደሆነ ተነግሯል። ነገር ግን ሊጣሉ የሚችሉት ማዕቀቦች የኢትዮጵያን ህዝብ እንዲሁም በአገሪቱ የሚካሄዱ የልማት፣ የሰብአዊና ሌሎች የድጋፍ ስራዎችን ኢላማ ያደረጉ እንደማይሆን በሰነዱ ላይ ተጠቅሷል።